እና አንዳንድ አሁን ለምሳሌ አንዳንድ አበሾች የተለየ ሀገር ወይም ደግሞ የሰረጠን ሀገር ቢቀመጡ እውነት ነው ምላችሁ ያ ኢትዮጵያ የሚሳደቡት የሚያደርጉት ነገር ከሀገር ሲወጡ ትተውት አይመጡም። ሴቶችም እንደዛው ሴቶችም ወንዶችም ማለት ነው እና የተረዳሁት ነገር አረቦችም እንደዛው ናቸው የእውነት እኔ ከአረብ ጥሩም መጥፎም አይቻለሁኝ ግን በጣም አሁን በቀደም ያየሁት ነገር ደግሞ በጣም ሰረገረመኝ እኔ የራሴ በቃ እንዴት እንደሆንኩ በቃ የራሴ የራሴን የነካችን ወይም ደግሞ የራሴ የማቃቸው ሰዎች የተነኩ የሀግ ስሜት ነው የተሰማኝ ማለት ነው እና ሱ በቃ ይሄ ነገር ሳስብ በጣም ነው የምናደደው ሰላም ናችሁ ውድ ሀገሬ ልጆች በያላችሁበት የእግዚአብሔር ሰላም ይብዛላችሁ ሙላለም ነኝ የማታቁኝ ለቻናሪ አዲስ ከሆናችሁ ሰብስክራይብ አድርጉኝ ያው ሰብስክራይብ አይረሳም የሆነ ሰው ቤት ስትገቡ በራም ኮክታችሁ እንደምትገቡ ይሄ ደግሞ ያው ግድ ነው እና እንዴ ናችሁ ሰላም ናችሁ ወይ እኔ ጋር ሁሉ ሰላም ነው እግዚአብሔር የተመሰገነ ይሁን ከእኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩ ዛሬ ከረእሴ እንደምትመለከቱት በጣም የታዘብኩትን ነገር ለማውራት ነው የመጣሁት በነገራችን ላይ ብርዱ እንደት ይዟችኋል በጣም ይበርዳር በጣም ማለት ነው እኔ አልቻልኩትም ብርዱን አልቻልኩትም እኔ በነገራችን ላይ እና ዛሬ እንግዲህ ላወራና ልነጋችሁ ወይም ደግሞ ብቻ የሆነ ግን ላወራ ለማረት ነው የፈለግኩት ማለት ነው ዛሬ ለአዋራችሁ የመጣሁት ማለት ነው በጣም ሰለገረመኝ የእውነት አንዳንድ ጊዜ እናንተ ቁስር አይኖርባችሁ ህመም አይኖርባችሁ እናንተ ያሳለፋችሁት ቦታ ሆኖ ሌላ ሰው ሲያሳልፍ ስታዩ በጣም ነው የሚያሳዝነው በጣም ነው የሚገርመውም በጣም ነው ብቻ ምን አለፋችሁ ከባድ ነው ምንድነው እኔ ያው አረቦች በጣም መጥፎ ናቸው ብዬ ነው የማስበው ቢያንስ ከመቶ ሁለት ሶስት እንደዛ አሉ ግን በዛው ልክ ደግሞ በተለይ እናንተ ጋር ችግር ደርሶ እነዛ ሰዎች እናንተን ብዙ ነገር አድርሰውባችሁ ነበረ። መቼም ቢሆን አትረሱትም መቼም ቢሆን አትረሱትም እና እኔ በአረቦች ብዙ ነገር ሁኝ እና አሁንም ድረስ ያለውበት ሀገር እዚህ ሳይፕረስ ውስጥ ማለት ነው አሉ አረቦች አንዳንድ ቦታዎች ምናምን ስትሄዱ አሉ ታገኛላችሁ እና ግን በጣም ነው የሚያናዱኝ በጣም ነው እንትንምላቸው ማለት ነው በጣም በቃ ስልጣኑን ነ እኔ የከፈልኩትን እነሱ የነሱ ዜጎች በእኔ ያደረጉትን ነገር አስቢ ማድረግ ስፈልግ ስልጣኑ ቢኖረኝ ይላለ ግን ደግሞ ያው በቀር ለማንም ምንም አይሰራም ግን የሰረጠን ሀገር ተቀምጠው ግን ምንም የትም ቦታ ቢኖሩ በቃ አረብ አረብ ነው በቃ ምክንያቱም እኔ እዚ ሀገር ከመጣውም ከሁለት አረብ ቤሰብቻለው አንደኞቹ በጣም መርካም ከእግዚአብሔር ቀጥረው በህይወቴ ውስጥ በቃ ነገን ማለት ምን እንደምላቸው አላቅም ከቃል በላይ ናቸው እና እዚህ ሀገር ከመጠው ማለት ነው ግን በዛው ልክ ደግሞ ከነሱ ከወጣው በኋላ ሌላም አረም ቤተሰብቻ በጣም ከባድ ነበር ይሄ ነው ይሄ አላችሁ ብቻ አረቦች ክፉ ማለት ክፉዎች ከምላቸው ሰዎች መካከል አንዷ ወይም ቤተሰብ ነበሩ ማለት ነው እና ብቻ በጣም በጣም ከባድ ነበር ስደት ላይ ሆናችሁ ብዙ ነገር ይደርስባችኋል ብዙ ነገር ብቻ ብዙ ነገር ይደርስባችኋል እና እኔ ደግሞ የሆነ ነገር ሲያጋጥመኝ በህይወቴ ለሰው አራወራም ግን እንዲህ ስታይ በቃ ሁሉን ነገር ያሳለፍኩ ማለት ደስተኛ ሆኜ ምንም ችግር ያልገጠመኝ ምናምን እና ብዙ ጊዜ ላለው ፎቶ ስፖስት አንዳንድ ነገርም ሳደርግ በቃ ሁድ ጊዜ እንደ ሳቅ የሚኖረው ስቃችሁ የተነሳችሁት ፎቶ ብቻ ነው ዛሬ ሲቄ የተነሳሁት ፎቶ ነገ ከነገ ወዳ ሁድ ጊዜም እንዳለ ነው የሚኖረው ማለት ነው እና በጣም ከባድ ጊዜ አሳልፍ ያለው ማለት ነው እና ዛሬ ግን ለወራችሁ የመጣሁት አሁን ኢትዮጵያ ውስጥ አበሾች ኢትዮጵያ ውስጥ ስንኖር በጣም ብዙ ነገር እንሰማል አሁን የሆነ ለከፋ የሚባል ነገር አለ ስድብ ትሰማላችሁ ሰፈር ሰዎች ሲሰዳደቡ ሰዎች ስንትን ሲሉ ምናምን በቃ ያ የኢትዮጵያ ልክ ባህላችን ነው የተባል ሚመስል ብዙ ነገሮች አሉ ኢትዮጵያ ውስጥ እና ግን አንዳንዶቻችን ወደ ስደት ስንመጣ ያንን ጸባያችን የምንሳደበውን የምንናገረውን ብዙ ነገራችንን ተንኮላችንን መጥፎነታችንን ይዘኑ የምንመጣ ሰዎች አለን ግን ደግሞ በዛው ልክ ደግሞ ትተኑ እዛው አስቀምጠን የምንመጣም ሰዎች አሉ ማለት ነው እና ስቲ የሄዱበት ሀገር ሂደው በቃ ያመለካከታቸው መቸም አይቀየርም በቃ የትም ሀገር ቢኖሩ ማንነታቸው አይቀየርም ልክ እንደዛ ያ ማለት ሁሉንም እያልኩ አይደለም በጣም እኔ ያየሁት ነገር ያየሁትን ነው ያጋጠመኝ በህይወት ያሳለፍኩትን ነገር ነው መጥቼ የምናገረው እዚጋ ጋር ውሸት በድዬ የማረው ነገር የለም ማለት ነው ምንድን ነው አረቦችን በዛው ልክ እንደዛው ናቸው እንደዛው ናቸው ባለፈው እንግዲህ በቀደም የዛሬ አስራ አምስት ቀን የሆነ ፕሮግራም ነበር ና እኔና ስሬ ልጆቿ ምናም ተሰባስበን ሄድነ ከዛ ስንሄድ እዛ አረቦችም አሉ የሌላ ሀገር አሉ የዚህ ሀገር አሉ ብዙዎች ሳይፕሬስ ስፒሮቶች ቢበዙም ግን አንድ ሶስት አራት አረቦች ነበሩ ማለት ነው እና እዛ ስንሄድ ያው ምግብን በላን ጠጣን ምናምን ብቻ ደስ የሚል ጊዜ ነበረ እና የተዘጋጀው ፕሮግራም ምግቡ ቡፌ ነው በቃ ቡፌ ነው ራሳችሁ ናችሁ የምታነሱት የምትፈልጉት የምትበሉት የፈለጋችሁትን የምታነሱት ምናምን ነገር ማለት ነው ይሄ መቸም ግድ ነው እና በብዛት አረብ ሀገርኔ ሰርግ ቦታ ሂጃ ፕሮግራም ቦታ ሂጃቃለው ሰራተኞች አያነሱም ወይ እነሱ በርተው ከጨረሱ በኋላ ነው እኛ ምግብ የምንበለው ቤትም ይሁን የትም ቦታ ይሁን ታቦታ አላችሁ ብቻ ሁላችን መቸም ቁጭ ብለን ከነሱ ኩር አንበላል ግን እዚህ ሀገር ደግሞ እንደዛ አይደለም ብዙ ቤቶች አይቻለሁኝ እንደዚህ ከሰብ የዘመዶች ጋር ምናምን ሄጅ አውቃለሁ ፋሚሊዎቿ ጋር ምናምን እና ሰራተኛ በኋላ ትበያለሽ በኋላ ታነሻለሽ በኋላ እንደዚህ የሚባል ነገር የለም ሁሉም ሰው ሰው ነው በቃ ብለው የሚያምኑት ማለት ነው ምናልባት እኔ የዚህ ሀገር ዜጎች መጥፎ ሰላላጋጠም ሊሆን ይችላል ጥሮዎች ጥሩ እኔ ጥሩ ሰው ሰላጋጠም ብዬ ነው ማስበው መጥፎም ይኖራሉ ብዬ ያስባለሁ ግን አንዳንድ ቦታ መረጃ ስሰማ ነ እዚህ ሀገር ዜጎች እንደዚህ ናቸው ተብያለሁ እና እዚህ አጋጣሚ ደስ ነው የሚለው የሰው ልጅ እንደ ሰውነቱ ማክበር በጣም ከባድ ነው የሆነ ጥርስ አይቻለሁ ወይም ደግሞ የሆነ አባበር ሰምቻለሁ መሰለኝ እንደ ሰው መኖር ከፈለግ ኢትዮጵያ ኑር በሀገርህ ኑር እንደ ረቦት ወይም ደግሞ እንደ በቃ መናቅ ንቀትን ከፈለክ ደግሞ ከሀገር እውጣ ምክንያቱም ስደት ላይ ስትኖሩ በሌላ ሀገር ዜጋ በሌላ ሀገር ቋንቋ ሰረም እዛ አሁን የዚህ ሀገር የትም ማግስ ተሰደዱ የእናንተ ነገር አይደለም ሰው ሀገርን ተሰደን ይሄድ ነው እና ከዛ አንጻር መሰለኝ አባባሉ ማለት ነው እና እዚህ ቀልዛ ናቸው ኢትዮጵያ ውስጥ ማሁን ሰራተኛ ከቤተሰብ ከምሰራባቸው ሰዎች ጋር ቆማ ምናምን እንደዚህ እኩል አትበላም ሰራተኛ በኋላ ነው ከስንት አንድ ቤት ነው ምሳ ሲበላ ፕሮግራም ይበላው እንጂ ምሳ ብርታ ጠጥታ ስጨርስ እሷ እዛ ምሳቸውን እየበሉ እሷ ቡና እየጠጥ እየጠጠ እየጠጡ እሷ በባዶ ሆራ ቡና ገጠጣት ትችላለች። ይሄ ደግሞ ኢትዮጵያ ውስጥ የታወቀ ነገር ነው እና ምንድነው እኔ ምንነበረ ከዛ እዛ እኔም ተነስቼ ምግብ ምሳነሰው አለቃ ተነሽ ስት ስትለኝ ከእሷ እኩር ተነስቼ ነናሳለች ኩተ አነሳ የምንፈልገውን ነገር ምናምን ከዛ እነዛ አንዱ አረብ ሰራተኛ አለቻት ሰራተኛው ደግሞ ኬንያዊ ናት እናንተ እንደት እንደ ተቃጠልኩኝ እንዴት እንደ ታነሳለች ብዬ ስጠብቃት ያው ሰራተኛ አደለው ሰራተኛ ነኝና እኔም አስባለሁ እና እሷ እዛ ጋር ተቀምጣለች ልጅቷ ናያንሽ ናይሜሳቢ ማረት ስትችል እሷ ናች ልክ እንደ ውሻ የሆነ ነገር ትንሽ የነገሮች በቃ አንስታ ሰጠቻት እዛ ለብቻው በላች ከዚህ በኋላ አናገር ኳ ለምድ ነው ዚህ ነው የበላሽ ለምን እዛ ማንትራ ስትገኝ መዳማት ፈልግም ነው ያለች ማሪምን ግን በጣም አዘንኩኝ እና አረቦች የአረቦች ክፋት እስከዚህ ድረስ ነው ምክንያቱም እኔ አሁን የምሰራው ሰው ቤት ነው እዚህ ሀገር ነው እሷም እዚህ ሀገር ናት ልጅቷ እንዴት ለብቻ ውሻ ይመስል እዛ ሰጠቻል እንዴት ለብቻ ምን አገባት ብዬ በጣም ተናድርኩኝ ግን በጣም ገረመኝ እና ብዙዎቻችን እኛ ያለፍንበትን ቁስር እኛ ያለፍንበትን መንገድ እኛ ያለፍንበትን ነገር ማንም ሰው እንዲያልፍ እንዲያልፍ አትፈልጉ ማንፈልግም እኔ አሁን በጣም ተሰማኝ እህቴስ ብትሆን ብዬን ያሰብኩት በቃ እና የእውነት እኔ በጣም ገርሞኛል እና ብችል ብችል ብናገራ ደስ ባለኝ ግን ደግሞ ያው መናገር አልችልም የራሴ ፕሮግራም ቢኖር ኦኬ የሰው ፕሮግራም ሰው ቤት ንሄድኩት እኔም እንደ ማንኛውም ሰው ግን እንዴት አድርጌ ብቻ የምናለፋችሁ ቀጥቀጥቀጥም ያልኩት የኬንያዊ ናት እኔ ኢትዮጵያዊ ነኝ እኛ ደግሞ ታቃላችሁ በተለይ ደግሞ ስደት አለም ላይ የኖርን ሰዎች ስደትን ያየን ሰዎች እንደዚህ ማድረግ አንፈልግም ማንም ሰው እንዲበደር አንፈልግም እንዲከፋ አንፈልግም እና በጣም ገርሞኝ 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 መጣው በህይወቴ እንደዚህ አጋጥሞኝ አያቅምም እንደዚህም ተሰምቶኝም አያቅምም የእውነት በጣም የተሰማኝ በጣም ይህ ልላችሁ የፈለኩት የሆነ በጣም በቃ እኔ እኔማ ድጋሚ እግዚአብሔር ከነሱ ጋርም እንዳያገናኘኝ ከነሱ ጋርም እንደው ከዚህ በኋላ መሰራም አይመስለኝም ከእግዚአብሔር ጋር መድሃን ያረማለን እሱ ሀሳቤን አሟቶልኝ ወደ ሀገሬ እንጂ ድጋሚ ያገብካ ኖ በፍጹም በጣም ባለዎች መጥፎች ክፎች ግን ይሄንን የምለው ሁሉንም እያልኩ በጣም ክፎች እንዳሉ ሁሉ መርካሞችም አሉ ኢትዮጵያ ውስጥም መርካም አሰሪ አሉ በዛው ልክ ደግሞ ለሰራተኛ ምንም ግድ የሌላቸው ክፎች አሉ ማለት ነው እና ይህንን ነገር ለማውራት ነው በጣም ገረመኝ እስኪ ብዙዎቻችሁ እንደዚህ አጋጥሟችሁ ያውቃል ካጋጠማችሁ ኮሜንት ጻፉልኝ ቪዲዮን ከደራችሁን ላይ ካድርጉት እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉኝ ከፈለጋችሁ ካልፈለጋችሁ ችግር የለውም እና ይሄን ያህል ነው ስደት ላይ ስትሆኑ የእናንተእኔ አሁን አንዳንድ ጊዜ እኔ ዚጋ ስራ ተመቸኝ ወይም ደግሞ የእኔ አይን ይብራ የእሱ አይን ይጥፋ ከሚሉት ሰዎች አይደለሁም አመሻን ብትሆን ማለት ነው ማንም ሰው እንዲከፋው አልፈልግም ስደት ላይ እና ግን እኔ በጣም ተሰማኝና የእውነት በጣም ነው በቃ እንበ የምጠው ደግሞ ጠየኳት አትፈልግም ማለችኝ እና ዝም ማለት ነው ብቻ ከባድ ነው ስደት ላይ ስትሆኑ ብዙ ነገር ታያላችሁ